እንኳን ወደ ፓርት 5 በሰላም መጣችሁ። ፓርት 5 ላይ እንዴት የተሰራው 3D ድሮይንግ ላይ ቀዳዳ መስራት እንችላለን የሚለውን እናያለን። ለምሳሌ እዚህኛው ላይ ቀዳዳ ወይንም ሌላ ፊቸሮችን ለመጨመር ምንድነው የምናደርገው? መጀመሪያ ፕሌን ነበር መጀመሪያ ላይ ሰሌክት ያደረግነው። ስለዚህ አንዱ ድሮይንግ ወይንም ቀዳዳ የሚሰራበትን ሰርፌስ የመጀመሪያ ሰሌክት እናደርጋለን። ዘን አንድ የተወሰኑ ፊቸሮችን የያዘ ቦክስ ይመጣል። ከዛ ውስጥ ስኬች የምትለዋን ሰሌክት እናደርጋለን። ዘን እንደቀድሞ ምንድነው ሰርክሉን ሰሌክት እናደርጋለን። ከዛ ፖይንቱን ሰሌክት አድርገን ሰርክሉን እንሰራለን ማለት ነው። ዘን ከዛ እስኬፕ እንላለን ኪቦርድ ላይ። ከዚህ በኋላ ምንድነው ዳይሜንሽን መስጠት። የቀዳዳ ዳይሜንሽን ስንት ይሁን? በዲያሜትር 33 ነው ዲፎልቱ። ዘን 25 ጽፌ ኢንተር እላለሁ። ስለዚህ ከዚህኛው ጥግ እዚህ ድረስ ያለው ስንት ነው መሆን ያለበት? 30 ነው የምለው። 30 ላይ ኦኬ ብያለሁ። ስለዚህ ሌላ ደግሞ ከዚህኛው ጥግ እዚህ ድረስ ያለው ላይ አሬንጅ ያደርጋለሁ። ስለዚህ አሁንም 30 ልበልና ኢንተር። ስለዚህ ጨረስኩ። አሁንም ወዴት ነው የሚሄደው? ኤግዚት እላለሁ 2D ድሮይንግ። ዘን extruded cut የምትለዋን እዚች ላይ እሱን ሰሌክት ሲያደርግ አውቶማቲካሊ ይቆርጥልኛል ማለት ነው። ስለዚህ ቶታል ኤክስትሩዥን ዳይሜንሽኑ 40 ስለነበረ ይሄንን 40 አደርገዋለሁ ማለት ነው። ስለዚህ 40 ላይ ሙሉ ይቆርጥልኛል ማለት ነው። ስለዚህ በዚህ መልክ ቀዳዳውን ሰራነው ማለት ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ።